እኛ የመጣነው ከአርሲ በቆጅ ነው። በቆጅ ላይ የእግዚአብሔር ታላቅ የእግዚአብሔር ሰው ለምድራችን መፍትሄ አድርገው በአሁን ዘመን የሰጠንን ሰው ወደ ምድራችን እንዲመጣ ያው ወደዚህ መተናል እና ይሄ ደግሞ የለበስነው የሀገራችንን የአካባቢውን ባህል የሚገልጽ ነው እና እኛም ያው ባህላችንን በዛው እያስተዋወቅን በዛው የሀገራችን ከራስችን ወደዛ ምድር ረግተን ያችን ምድር እንድትባርክልን በዛ በቆጭ ምድር ላይ ያው አጥቢያለን። በጣም እግዚአብሔር ሁሉ ነገር አሳልፎ ሰጥቶናል። እግዚአብሔር ትልቅ ነገር እያደረገ ነው። አሁን ደግሞ አንተ ትልቅ የእግዚአብሔር ሰው ወደዛቸው ወደ ምድር መጥተህ አንተ ላይ ያለውን ጸጋ በጣም እንወዳለን፣ እናከብራለን። ለብዙ ጊዜ ተመላልሰናል። እዛም ትልቅ ስራ እየተሰራ ነው እና እኛ ልጆች በምን ላይ እንደደረስን በዛው እንድትጎበኘን እንድትባርከን ያው በጌታ ፊት እና በአንተ ፊት በጣም ስለምንወድ ወደ አንተ ቀርበን ያው ዛሬ በፍለፊት እግዚአብሔር ረድቶ ጅሰሰብነቱ ከተተከለ ሶስት አሁን አካባቢ ነው እና ለረጅም ጊዜ ማለት ወደ 200 ምናምን አባል አካባቢ ደርሰናል። 100 ምናምን አሁን እጃችን ላይ ማለት አዲስ መርሳል ወደ 58 አካባቢ አለ። ደግሞ እኛ ወደ አጠቃላይ በአባልነት ወደ 100 ምናምን አለ እና ትልቅ ስራ እየተሰራ ነው። አሁን ቃል አውጥተ አንተም ባርከ አንተም ወደዛች ምድር እንድትመጣና እንድትባርክልን በጌታ ፊት እንለምናለን። ወንድማችን አማኞች ውስጥ የሚለው ፕሮሎኛ ምንድን ነው? እስቲ እግዚአብሔር ሰው የምትለው ነገር ወቀየው በለን ሳባው ሰሉ በረጋሪ ቆፍታ መጫፍ ጋለጣ ፊዳሜ ሙላኒ ኮኒ መጋላቄኛ አርሲኬ ሰጥቦ ቆጄ ገኖ ባየ ኑድንቄ ሲሴ ዋቀየው ኑበርጋሬ በቆጂን ከነዱራ አትሌት ዳምቤ ካንቲ ካናወል ደሞ ሀፉራ ዋቀዮቲን አዱኛ ረት በከምዳ ዋቀዮ ቻራኑ ከሌላ ዋቀዮ ናካኑ ገለቴ ፈታን ሲሪን ጀና ዋቀዮ ለፈሰነቲ ዋንኩዳ ጉቻ ጅራ ሙለታ ካና ለፈሰነቲ ዋቀዮ አልከዱ ፉኑ ገርጋሩ ከኛ ባየ ገመቹ ጉዳ ካና ዋቀዮ አንድንቂ ጉርጉዳ ጎቻ ጅራ ራጂ ከና ራጂ እስራኤል ነማ ጉዳ ከና ዋቀዮቱ አዱኛ ከይረፊ ነው ካሴ ዋይ ሳፍ ዋቀዮ መከገለቴ ፈጥዋየ ተከማና ዋንቲ ኮሽተን ጀቹ ባልባለ ናምኒ ሙላ ታላ ፈሳና ኢንዳላ ታማሌ ከልማ ገው እንደንደው ዋቀዮ ጉር ታንገሩ ሙላ ከናማ ከና አንዳሎታ ባየ ከልማ ነከገው አብደኔ ሁላ ሳሮ ሁላ ዋቀዮ ዱራ ታፈኔ ነው አንቴ ከነቀ ሳመዩ ለፈቀለራት አዱኛ ከነራት ባየን ሳኒ ሉፋካን አሜን አሜን ሃሌሉያ አሜን ሃሌሉያ በቆጂ ምድር የምትታወቁ በአትሌት ነው። ከዚህ በፊት ከዚህ በኋላ ልትታወቅ የሚገባ በመንፈሳዊ ሩጫ ሃሌሉያ ግን የሚደርሱ እግዚአብሔር የሚያስደስቱ ሀያላኖች ታላላቆች ከእግዚአብሔር ስለሚነሱ ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ ስለዚህ እግዚአብሔር ታላቅ ነገር እያደረገ ነው። ለዚህ ደስ ብሎ ትንሽ ስጦታ ትልቅ አይደለም አካባቢያችንን የሚገልጽ የዘመ መትና ይህንን ስጦታ እንግዲህ በእናንተ ፊትና በእግዚአብሔር ፊት ታላቅ የእግዚአብሔር ሰው ሐዋርያ እና ለብሶ ጌታ ዛሬ መርዳል የኔ ቤት ለተራየው የራይ ቤት ለገባ የኔ ባለቤት ማለት በጣም የታን የሚጋቦት ነው። በከተማ ውስጥ በጣም አነጋጋሪ ነገር ተፈጥሯል። ሙስሊም ብትሉ ክርስቲያን ብትሉ ቤቴው ብትሉ የተደነቀበት የተገረመበት እንዴት ቤቱን አንከራየ እንዴት ቤቱን ሰበረ ብለው ሰዎች ከተማ ውስጥ በጣም አነጋጋሪ ነገር ተፈጥሯል። ራዩ አቅም አለው፣ ራዩ ጉልበት አለው። ስለዚህ ጌታን አመስግኑ። የማይገባበት ቦታ ተራራማውን ቦታ
ቤት የገባ ቀን ነው። በአንድ ሰው ማምለክ አልቻልም የተባለበት ግቢ ጥሶ መግባቱ ያልጸለየልኝ አገልጋይ የለም፣ ከኔ ጋ ያልተደበደበ የለም። አገልጋይ ብትል ምን ብትል ከኔ ጋ ያላለቀሰ የለም። ግን ሬ ነው አዩ ቤቴ መግባቱ ገርሞኛል። በጣም ተቃዋሚ ነው ባለቤቴ። ግን አሁንም ምድሪቷን እንድትረግ ትልቅ ስራ ትሰራለ። በዛ ምድር ብዙ ትውልድ አለ። እዛ እንድትገባ እንድትመጣ በጌታ ፍቅር እለምናለን። ያመጡ ነገር ታይቶ እስቲ ያጨበጨባችሁ ግን እስቲ I'm not talking.
ሃሌሉያ አሜን። ይገም ነው እንግዲህ ኢየሱስ ጅራ አሜን። ኢየሱስ ጅራ ቸር ኢየሱስ ኢየሱስ ጅራ ቸር ኢየሱስ አይ ኢየሱስ ጅራ ነገር እንጂ ቁጥሩ ሰበ ጌታ መልካም ነው። ባለ ጀምሮ ሞባይል ላይ አሜን። ከሰካ ሞባይል አሜን። ከሰካ ሞባይል